ወጣት ሳለ ሩጥ ነው እና በወጣትነት ጊዜ በጉብዝና ወራት ፈጣሪህን አስብ እንደሚለው በዚህ ጊዜ ነው እግዚአብሔርን ማሰብ የምንችለው። ፍቅሩን በይበልጥ የምናስብበት የጥሞና ጊዜ ነው እና ፍቅር ምን ማለት ነው? ፍቅር እንዴት ይገለጻል? አንተ ህፃን ለምንድን ነው የምታለቅሰው? አንተ ልጅ ለምንድን ነው የምታለቅሰው ሲለው እርቦኝ ይላል። እንዴ በእጅ ያዝከው ምሳ ምግብ አይደለ ወይ ሲል አይ ይህማ ለወንድሞቼ አባቴ አድረስ ያለኝ ነዋል። ስንቶቻችን ታማኝነታችን አስብ። አንተ ምን ትል ነበር ልጁ ነህ? በገናውን አንስታ የደረደረች ነበር። ከዛ በዛው አይ ጣትሽ ጥሩ ነው። ለማገልገል ከአዲስ አበባ ብዙ ጊዜ መውጣት ሊኖር ይችላል እና እኔ ሳይሆን ለሚስቴ ነው የታደለ። ሰው መውደድ ቢባል የመውደድ ጥግ አለ። የሰው መውደድ ግን ራስን እስከ መስጠት የሚያደርስ መውደድ ለማንም የለም። ክርዳር ኑፋቂ ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳ ወጥቶ ወደ ማሳ ወጥቶ። ጤና ይስጥልኝ። ዲያቆን ዘማሪ ቀዳሜ ጸጋ ዮሐንስ እባላለሁ። በአለላሾ ይጠብቁን።